جيت انت قبل تبلو سيبان يرجو يعني غابي አለበስኩ እንደዚህ ብዬ ሄድኩ ዛ እኛ ምን ለእጩን በሉ ከኔ በኋላ ብሎ አለ ብዙም ሳልቆይ ድምጹን አሰማኝ በዚህ ሳይሆን ወነተኛ መሆኑን በዚህ ሳይሆን ድምጹን በዚህ ልቤ ውስጥ ሰማው ጀመረ ሲናገረኝ ሲያሳየኝ አንዳንዴ በጣም የደነገጥኩኝ ጌታ አንተን ሲነካ በምንድን ነበር በጣም ኢንስፓየር ያደረገ እንደው ጌታ በብዙ ነገር ነው የሚያሸንፈንና ምኑ ነበር የጌታ ነገር ያሸነፈ የነካ ኢንካውንተር ያደረገ በምን ሞመንት ነበርው ካንተ ጋር በጣም ተስተዋውሰው አረ በደም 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 ይ እንግዲህ አዲስ አበባ ከተማ ስመጣ በኦርቶዶክስ ቤተክርስቲያን ደጅ ጥናት ነበር ወደ አዲስ አበባ ከተማ እንደመጣ የረዳኝና ናም ብሎ ያለኝ ለመምጫዬም እንዲሆን ምክንያት የሆነኝ ሰው በተባበሩት መንግስታት ውስጥ በወቅቱ በተባበሩት መንግስታት ውስጥ የምዕራብ ሸዋ አምቦ ያምቦ ነው ያምቦ ጉደር አካባቢ ላይ ተወልዶ ያደገ ሰው ነውና እዛ አንቋይ ቤት ይመጣ በክረምት ነው የመጣውና ጭቃ አለ መኪናው ጭቃ ውስጥ ገባበት ኤላንድ ክሩዘር መኪና ነው ጭቃ ውስጥ ገባበት በቃ ጭቃ ውስጥ ሲገባ አካባቢው ላይ ያሉ ሰዎች ገበሬዎች እና ልጆች ሰዎች ነን የምንረዳው እንጨት ቆርጠን አምጥተን ወይ ድንጋይ አምጥተን ከዛ ዛ ጭቃ ውስጥ ጨምረንለት ከስር እንደዛ አድርጎ ነው የሚወጣውና አስፋው ይባላል የተባበሩት መንግስታት ውስጥ የሚሰራ ከፍተኛ ባለስልጣን ነው ቶዮታ ላንድ ክሩዘር መኪና ነበር ይዞ የመጣው ጭቃ ውስጥ ገባ እንደ ድንገት እኔ ነበርኩኝ እዛ አካባቢ ላይ የነበረው ማህበረሰብ ያሰባሰብኩለትና ከጭቃ ውስጥ እንዲወጣ አደረግን ከዛ ወደ አዲስ አበባ ከተማ መጣ ጠይቀኝ ብሎኝ ትልቅ ውለታ እንደዋልኩለት አስቦ ገንዘብም ሰጥቶኛል እዛ ካርድ ሰጥቶኝ ሄደች ምድርች የቢዝነስ ምድናት የቢዝነስ ካርድ የምትባለው አድራሻው ያለበት እና መኖሪያው እዚህ የካ ሚካኤል አካባቢ ነበር መገናኛ ትልቅ ቤት ነው በጣም ሀብታም ሰው ነው እሱ ነበር እንደ ለመምጣት ምክንያት የሆነኝና በዛ ቤተክርስቲያን ስቀድስ እንደነበረ ስለሚያቅ እና ብሎኝ ጠራኝ ወደ አዲስ አበባ መጣሁኝ አዲስ አበባ መጣሁበት ሰዓት ላይ እንግዲህ በቤተክርስቲያን ቦሌ መድኃኔዓለም እንደዚህ ካቴድራል አልተሰራም ነበር ያን ገና በቆርቆሮ ቤት ነበር የነበረ እና መጣሁኝ እዛም ሞከርኩኝ ደጅ ጥናት የካ ሚካኤልም ሞከርኩኝ ደጅ ጥናት ሁለቱም ጋር አይቻልም ምክንያቱም አንደኛ ከዚህ ቤት እንደተናገርኩት በግልጽ አማርኛ ከየት አካባቢ ነው የመጣው ብለው ይጠይቋል በአካባቢ ነው ጫውታው ዘ ማለት ምን ማለት ነው በለካልከኝ ምንም ሰዋሱ አላበዛበትም ከትግራይ አካባቢ የመጣ ጳጳስ ወይ ቄስ ወይ መነኩሴ የደብረ አለቃ ከዛ ካለ ከትግራይ አካባቢ የመጡት ነው የሚቀጥረው ከጎንደር የመጣ ከሆነ ዛ የደብረ አለቃ ያለው ጎንደሪዎቹ ነው የሚሰበሰበው ከጎጃም የመጣ ካለ ጎጃሚው ነው የሚሰበሰበው እና በተወለድክበት በአካባቢው ይወስኑዋል ማንነትን ሳይቁ በአካባቢ ይወስኑዋልና ያው ደጅ ጥናት ብለዋሉ ደጅ ጥናት ነበር የጠናው የነበረው ለመቀጠር ማለት ግን በዚህ መካከል በቤተክርስቲያን ውስጥ የሚደረጉ አንዳንድ አገልግሎቶችን እናገለግል ነበር ለምሳሌ ሰው ሲሞት ፍታት በመፍታት ከበሮ በመምታት እንደዚሁም ደግሞ አይ ምን ነው ሆፕ በተኑ ነካው ባደለ ያደኩበት ቤት ነው ጥጭ ብለ ሰማሽ እና እንዲህ ነው የሚያርጉት ጎንደሬ ከሆነ ዛ ደብሩ ላይ ያለው ጎንደሮቹ ነው የሚሰበሰበው ጎጃሜ ከሆነ ጎጃሞቹ ነው የሚሰበሰበው ትግሬ ከሆነ ትግሬዎቹ ነው የሚሰበሰበው እርስ በርስ ነው የሚሳሳቡት ማን ደፋባቸው ምን አልከኝ ይሄ ነው ወጣቱ የታወቀ ነው እርምዬ ይሄኮ እንኳን ውስጥ በደጅ ያለው እናቃለን ታቆታላችሁ በደጅ ያለው እናቃለን ለከ አንተን አማራ ክልል እንኳን ሆኖ በአካባቢና በቦታ ይለያያል የጎጃምና የጎንደር ራስ ልዩነት ታወቀ ያ ኢቭን በዜማ እንኳን ጭምር በቅኔ ማህሌት ውስጥ ይጣሉ ነበር ለምሳሌ አንዱ ቤተክርስቲያን ላይ ያለው ተክሌን የተማረ የተክሌን አቋቋም የተማረ ከሆነ የጎንደር አቋቋም ከተማረው ሰው ጋር አይስማሙ በቅኔ ማህሌት ውስጥ በጸናጸን አጣጣል በከበሮ አመታት እኮ ጻብ ነበር ብራዘር ስንቀጣቀጥ እኮ ነበር ምናድረው ለሊት እናንተ ጠዋት ስትመጡ
እንዲህ ብለን ጋቢውን ለብሰን ስታዩን ጨዋ ጨዋ ስለሚያጫውተን ካልሆነ እንደው ምን መስለው ነገር ካልሆነ በስተቀር ሁሉም ጋም እንኳን ባይሆንም ብዙ አይቻለሁ። ለምሳሌ በቆሎ ትምህርት ቤት በነበርኩበት ሰዓት ላይ ደብረ ማርቆስ ከተማ ላይ አንዳ ቤት ማርያምን የሚባል ማን ነው የሚያውቀው? ማን ነው ግምጃ ቤት ሶሪ፣ ግምጃ ቤት ኪዳነ ምሕረትን ማን ነው የሚያውቀው? የደብረ ማርቆስ ሰው አለ እዚህ ውስጥ ግምጃ ቤት ኪዳነ ምሕረትን የሚያውቃለ አለ? እዛ በነበርኩበት ሰዓት ላይ በአንድ ሌሊት ለማህሌተ ጽጌ ወንድሜ በቃ ቀውጢ ተፈጠረ አልኩ። ያ ሁሉ ጸናጽን፣ ያ ሁሉ ከበሮ መምታት ቀርቶ በዱላና በጩቤ ሲቀጣቀጥ ነበረ ህዝብ፣ ጥይት ሚኒሻዎች መጥተው እስኪተኮስ ድረስ ማለት ነው። በአይኔ በብረቱ ያየሁት እዛ ትምህርት ቤት ስለነበርኩ በዜማ ተጣልተው ቅኔ ማህሌት ውስጥ በተኛበት አንገቱ ላይ ጩቤ ሰክቶበት ሲሄድ ነበርኩ። ደብረ ብርሃን ጠባሴ መድኃኔዓለም፣ ደብረ ብርሃን ከተማ ጊዮርጊስ፣ ስላሴ፣ ማርያም ከወንዙ ማዶ ከከተማው ማዶ ላይ ያለ ወንዝ አለ። ከወንዙ ማዶ ላይ ያለችው ማርያም ማን ማርያም ነው የምትባለው? ደብረ ብርሃንን የምታውቁ ቻለው እንግዲህ ብራዘር። እሺ እኔ በዛ ትምህርት ቤት አቁፋዶን ተሸክሜ ኮቾሮ እየበላው ስማር ነው ያለው ያየሁት። እና ጸባ አለ ይጣላሉ ልፈልጌ ነው። ሁሉም ጋር ባይሆንም ግን እንደዚህ ይጣላሉ። እና ወደ አዲስ አበባ መጣሁ ባጭሩ። ግን ስለ ጴንጤዎች ማውራት ሲያወሩ ሰማሁኝ። በተለይ ጊዮርጊስ ቤተክርስቲያን ሲያወሩ ሰማሁ። ቤት ዘግተው ዝሙት ይሰራሉ፣ እንደዛ ያደርጋሉ፣ በድመት ስጋ ነው የሚያቆርቡት፣ በዛ ወጥቶ በዛ ገብቶ የሚባለውን ወሬ ለመጀመሪያ ጊዜ የሰማሁት ከካህናቱ ነው። በተለይ ቤት ዘግተው ዝሙት ይሰራሉ ብሎ የሚለው ነገር በጣም ነው የሳበኝ። የሳበኝ ምንድን ነው? እንዴት መንግስት ባለበት ሀገር እንደዚህ ያደርጋሉ? በባህላችን ነውር ነው አይደል? ሰው ለሰው እየተያየ ሰው ወንድ ከሴት ጋር አይተኛም፣ ሰው ለሰው እያየህ ማለት ነው። እና እንዴት ነው የሚያደርጉት ብዬ ስል በቃ ይሰበሰባሉ አዳራሽ ውስጥ፣ ከዛ ሆዬ መብራቱን ያጠፉታል አሉ። ከዛ አጠገቡ ያለችዋ በለስ የቀናትን ሴት ይይዛታል፣ ይተኛል። አሮጊት የለም፣ ወጣት የለም። በቃ ቤት ዘግተው እ በስርዓት እኮ በኦርቶዶክስ ቤተክርስቲያን እኮ አውደ ምሕረት ላይ ሴቶቻችሁን እኮ የያዙ ተብለው እኮ ሲባል ነበር። እነሱ ጋር ደርሶ ሰው በሰላም አይመጣም። የእኛስ የእኛ ብዬ ስለ ያኔ ኦርቶዶክስ ስለነበርኩ ማለት ነው። በየገረገራው ጥግ በየክብረ በዓሉ ታቦት ይወጣል፣ ታቦት ይከብራል፣ ታቦት ይነግሳል በየተባለበት የሚሄደውስ እ እና ይህንን ነገሩኝ በወቅቱ ማለት ነው። ቤት ዘግተው ዝሙት ይሰራሉ ብለው እግዚአብሔር እንግዲህ ከጥሪ ያደን። ብቻ በአጭሩ ምን አለፋችሁ፣ አንዴ ወደ ኤግዚቢሽን ማዕከል አካባቢ ስመጣ ጋቢን እንደለበስኩኝ ሌሊት ማህሌት አድሬ ኮንፈረንስ ነበር ለካ። እኔ አላቅም ይሄ ኮንፈረንስ የሚባለውን ነገር፣ በኋላ ነው የገባኝ። የቀጠና ሁለት ሙሉ ወንጌል ቤተክርስቲያን ነች ያን ኮንፈረንስ ያዘጋጀችው እና ፓስተር ታሪኩ ቴዎድሮስ ያኔ ወንጌላዊ ነበር። እሱ ነበረ ጎፈሪያም ሰውዬ መሆኑ ነው የማውቀው። ስሙን በኋላ ነው ያወቁት። ጎፈሪያም ሰውዬ ነው ያው ኦሮምኛ ቋንቋ ስለሚናገር ትንሽ አንደበቱን ያዝ ያደረገው ነበር። ግን አንደበቱን ያዝ የሚያደርገው ከአክሰንት አኳያ ነው። ሰውየው መንፈስ ያለበት መሆኑ፣ የእግዚአብሔር ክብር ላዩ ላይ ያለበት መሆኑ እኔ ራሴ ጌታ በራሴው ላይ ነው ያሳየ እና እዛ ኤግዚቢሽን ማዕከል ሰው ይገባል። ሲገባ ብሬ ተከትዬ ገባው እና እነኚህ ጴንጤዎች የሚባሉቱ ናቸው እዛ የተሰበሰቡት። በትልቁ አዳራሽ ላይ ነው። እምቦ አይመጣያ ቦታ የለም። ሰው የቀረ አይመስልም። ከተማው በሙሉ ተበላሽቷል ነው እያልኩት። ይሄ ሁሉ በቃ ለዚህ ነው ሴት ለወንድ እየተያዙ ሊተኙ ነው እዚህ የመጡት ብዬ ማለት ነው ገባሁ። ደግሞ በጣም የሚገርማችሁ ባዶ ቦታ የተገኘው ወንበር የተገኘልኝ ከነጋቢዬ ስለገባሁ ባዶ ቦታ ወንበር የተገኘው አንዲት ወጣት ልጃገረድና አንዲት አሮጊት መካከል ላይ ነው ቦታ የተገኘ። እንግዲህ በኋላ የሚያደርጉትን ነገር ሲያደርጉ ምን ሊፈጠር እንደሚችል አስብ። ያደርጋሉ ብለው ነው የነገሩ። እኔን ለማረጋገጥ ነው የሄድኩት። ሲሄድ በዚያን ቀን ሲሰብክ የነበረው የአሁኑ የሰላም ወንጌል አማኞች ቤተክርስቲያን ፓስተር፣ የምወደው ፓስተር ታሪኩ ቴዎድሮስ ጎፈራያሙ ሰውዬ እሱ ነበር ይሰብክ የነበረው። እኔ ታሪኩን ስሙን አላቅም፣ ፓስተሪውን አላቅም፣ ወንጌላዊን አላቅም፣ ግን ይሰብካል።
የሚሰብከው ደግሞ ነቢዩ ኤልያስን ነው። ዳንዬ ነገስት 17 ነው የሚሰብከው። የዛ ቀን በየመካከሉ ኢየሱስ ጌታ ነው ይላል እንጂ ነገስት 17 ነው የሚሰብከው። ከአፉ የሚወጣው ቃል የልቤን ብርታት እያሸነፈው ሲገባ ይታወቀኛል። እነሱ ቤት የገባ በሰላም ወጥቶ አያውቅምና ያው ስትሄዱ ድጋም ነገር ድገሙ ብለውናልና እዛ ቁጭ ብዬ እሱ እየሰበከ ህዝቡ እዚያ አሜን ሀሌሉያ እያሉ እኔ ግን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ድርሳን ዘቅዱስ ሚካኤል ሊቀ መላእክት እንተ በዩ ክቡር ወትሕትናሁ እያልኩ እል ነበር። ምክንያቱም ለመከላከል ነው ማይሞት እሱን ስጨርስ ሰይፈ መለኮት የፈሪ ዱላው ብዙ ነው እንዲሉ ማለት ነው። እና ድርሳነ ሚካኤልን ስጨርስ በሰይፈ መለኮት፣ ሰይፈ መለኮትን ስጨርስ በሰይፈ ስላሴ ጸሎት አለ። ሰይፈ ስላሴ ሰይፈ መለኮት የሚባል ማለት ነው። እና ከዚህ አጠዳድፈው ጀምር። ሆኖም ግን አልኳቸው ወንድሞች እናቶች፣ በየመካከሉ ደግሞ እንዲህ ይላለሁ ፓስተር በእውነት አፌን ሞልቼ እኮ የምናገርለት ሰው ነው። የእግዚአብሔር ክብር ያለበት ሰው ነው። ና ይሰብከዋል አልኩ በጌታ በኢየሱስ ክርስቶስ ስም። እና ለመጀመሪያ ጊዜ ስብከት የጴንጤ ስብከት ከሱ አፍ ነው የሰማው። በቃ ይጣፍጣል ራሱ የምትኮለታተፈው አንደበቱ ራሱ ይጣፍጣል። ለመጀመሪያ ጊዜ የአብርሃም የይስሐቅ የያዕቆብ አምላክ እያለ ይሰብካል። የኤልያስ አምላክ እያለ ይሰብካል። እንዴ እኔ የተነገረኝ ቤት ዘግተው ዝሙት ይሰራሉ ነው፣ በድመት ስጋ ያቆርባሉ ነው። እዚህ ግን መጥቼ የሰማሁት የአብርሃም የይስሐቅ የያዕቆብ አምላክ ይላል፣ ይባረክ ይላል በየመካከሉ። የአብርሃም የይስሐቅ የያዕቆብ አምላክ ይባረክ፣ ኢየሱስ ጌታ ነው ይላል በየመካከሉ። ኢየሱስ ጌታ ነው ብሎ የሚል ነው ለእኔ ባዕድ። እንደዚህ ተብሎ ሲታወጅ እኛ ቸርች አይታወጅም። ኢየሱስ ጌታ ነው አይል አትልም ኦርቶዶክስ፣ ያኔም አሁንም አይሉ። ካሉም እንደው ጴንጤን ለማብሸቅ ብሎ የማያምንበትን ነው እንጂ ብሎ የሚለው አይሉ። በመንፈስ ቅዱስ ካልሆነ በስተቀርስ እንዴት ሊሉ ይችላሉ? እናሱ ግን በየመካከሉ ኢየሱስ ጌታ ነው፣ የአብርሃም የይስሐቅ ያዕቆብ አምላክ ይባረክ ይላልና ወደ ውስጤ ያጫረልኝ ሰውየው ይኸው የአብርሃም የይስሐቅ ያዕቆብ ለራሴ ነው፣ ራሴን በራሴ እየጠየቁ ነው። የአብርሃም የይስሐቅ ያዕቆብ አምላክ እያለ ነው የሚለው ምንድን ነው ጥፋቱ? እኛስ በግዕዝ ይትባረክ አምላከ አበዊነ አብርሃም ይስሐቅ ወያዕቆብ እያልን እንልል እንዴ ብዬ ራሴን ለራሴ እየመለስኩ እዛው። ግን የስብከቱ ማዕከል ላይ ማማተቤ፣ ወንድሞቼ እናቶች፣ ይኸው በጌታ ፊት ነው የምነግራት፣ ማማተቤ አላስጣለኝም፣ ድግምቴም አላስጣለኝም። የሚናገረው ስብከት የልቤን ብርታት እየጣሰ ሲገባው አያለሁ፣ በደንብ ይታወቃል። መሸነፌን ያወቅኩትኝ አይኖቼ በአራት አቅጣጫ እንባን አፈለቁ፣ አለቀስኩ። ዳንኤል አለቀስኩ። የሰበከው ነገስትን ነው፣ የኤልያስን ነው፣ ስለ ነቢዩ ኤልያስ ነው። አለቀስኩኝ። ልቤ ላይ ደግሞ የተሰማ የመቃጠል ወንድሞቼ እናቶች፣ ምን እንደሆነ አላውቅም። ጨጓራ አልነበረብኝም። መንፈስ ቅዱስ ነው ብለህ ብትለኝ እኔ አላውቅም። መንፈስ ቅዱስ በእንጀራ ላይ ነው በስመ አብ ወወልድ ወመንፈስ ቅዱስ ብለን ስንል እንጂ እኔ አላውቅም። ግን በጣም ነው ደግሞ በየመካከሉ እንዲህ የሚላት ነገር ነበረች፣ ወንድሜ አንተን ነው የሚፈልግህ እግዚአብሔር እያለ ማለት ነው። በቃ ጌታዬ ያንን ቀን የልቤን የነፍሴን ሹሉዳ እንደነካ ታውቃለኝ ዳንኤል። ከዛ ወደ ቤት እያለቀስኩ ነው የወጣሁት ከጊዜዎች መካከል። እዛው ጋር እንባው ሲበረታብኝ ተነስቼ ወጣሁ አቋርጬ፣ እንጂ እዛው ተቀምጬ ቢሆን ኖሮ ጌታን ተቀበሉ ተብሎ ጥሪ ሲደረግ ጌታን ተቀብዬ ቢሆን ኖሮ የቀጠና ሁለት ሙሉ ወንጌል ቤተክርስቲያን አባል ነበር መሆኑ። ግን እኔ እንባው ሲበረታብኝ ተነስቼ ወጣሁ አቋርጬ፣ ከነጋቢ ማለት ነው። ፈረንሳይ ለጋሲዮን ነበር የተከራየሁት። ቀበሌ 05 ማለት 07 ነበር የተከራየሁት። 55 ቁጥር ከአየር ጤና ትመጣ ነበር። እስጢፋኖስ ቤተክርስቲያን ጋር መጠበቅ ነበረብኝና ከግዚብሽን ማዕከል ወጥቼ እስጢፋኖስ ቤተክርስቲያን ጋር 55 ቁጥርን እየጠበቅኩ በመንገድ ላይ አለቅሳለሁ፣ ባሱ ውስጥ አለቅሳለሁ። ባሱ እስክትመጣ ድረስ ፌርማታ ላይ አለቅስ ነበር። ሳለቅስ ገንዘብ ጥለህ ነው ምን እንርዳ ብለው ይሉኛል። ምን ነበር የሚያስለቅስ ብለህ ካለ ያ ጎፈሬያም ሰውዬ ይሰብክ ነበር። ሳለቅስ ገባኝ ወንድሞቼ እናቶች፣ በዛ ሌሊት
ህልም ይሁን ራእይ ይሁን የበሰበሰ ኮርኒስ ነው። የቆራቢ መነኩሴ ቤት ናት የተከራየሁትኝ። 40 ብር የተከራየዋት ቤት ፈረንሳይ ለጋ ሲሆን ቀበሌ 07 ማለት እና ኮርኒሱ ዝናብም ዘንቦበት ምናምን ነገር በቃ ብስብስ ብሎ አርጅቷል። ኦልሬዲ ማዳበሪያ ነው፣ ግን ማዳበሪያነቱ ጥቀርሻ ለብሶ ጭስም ነገር ስለሚነካው ከጎኑ ኪሽን ስለነበር ጥቀርሻ ለብሶ በጣም ጥቁር ያለ ነው። በጣም እጅግ የሚያጸይፍ ነው። ግን ገንዘብ ስለሌለኝ የተከራየሁት ቤት ያገኘሁት ቤት ያ ነው እና ማታ ስገባ ወንድሞቼ እናቶች እስካሁን ድረስ ለእኔ ግልጽ ያልሆነልኝ አይኖቼን ሁሉ እንደዚህ አሸው ገብቼ የሽቦ አልጋ ላይ ነበር የተኛሁት። እንደዚህ በደረቴ እንደተማን በጀርቤ እንደተኛው እንደዛው እያለቀስኩ ማለት ነው። እራትም አልበላሁኝ። ምሽት አካባቢ ነው። እራትም አልበላሁ። ከባስ ወርጄ እቤት ስገባ ሁሉ አለቅሳለሁ። እንደዛው እያለቀስኩኝ መዛ አልጋዬ ላይ ተኝቼ መጽሐፍ ቅዱስ ነበረ እጄ ላይ፣ ግን አንድ ቀን ገልጬ አንብቤው አላቅም። አንድ ቀን ለመጀመሪያ ጊዜ ያ ሰውዬ የሰበከውን ነገር ለማየት የሰበከው ትክክለኛ መሆኑን ለማረጋገጥ እቤት ስገባ እንደምንም ፈልጌ ነገሥት መጽሐፍ ምዕራፍ 17ን አወጣሁትኝና አነበብኩኝ እና ተኛው። ወንድሞቼ የእግዚአብሔር ወንዶችና ሴቶች ልጆች ለመጀመሪያ ጊዜ ያን ቀን ህልም ይሁን ራእይ አላቅ ነጭ ደመና መጥቶ እዛ ጥቀርሻ የነበረው ኮርኒስ ላይ አየው ነበር። ደመና ነው የማየው። አልተኛውም፣ እንቅልፍ አልተኛውም። እንደዚህ ነው ያልኩትኝ፣ ነጭ ደመና እና አይኔ እንደዚህ ጠርጋለሁኝ። ምናልባት ከእምባው የተነሳ አንዳንዴ ቪዥ የሚልብን የሚፈጠር ነገር አለ አይደል? ግን ነጭ ደመና ነው የማየው። ብዙም አልቆየ አይቼዋለሁ በደንብ። ብዙም አልቆየ ከዛ ጠፋ። ተኛውን ከዛን በኋላ መጽሐፍ ቅዱስ ማንበብ ጀመርኩ። ብዙም ሳልቆይ ጥምቀት ሚካኤል ቤተክርስቲያን ሽሮ ሜዳ ይቀር የለ እሱን ላስገባ ብዬ ሲሄድ ሽሮ ሜዳ በስተቀኝ በኩል ከፈረንሳይ ሌጋሲዮን ስንመጣ ግብፅ ኤምባሲ ወደ ቀኝ በኩል ትታጠፋለ እና እዛ ጋ አሁንም ደግሞ ልክ እንደ ባለፈው እንደ ሙሉ ወንጌሎቹ ሰዎች ሲገቡ አየሁኝ። ወደዛ በጣም ብዙ ሰው ይገባል። ምንደው ብዬ ተከትዬ ሲገባ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ይላል። አይ እነኛ ባለፈው ያቸዋቸው ሰዎች ናቸው። ገብቼ ባለቅስም ላልቅስ ከእነሱ ልስማ ብዬ ገባሁ። ጌታን የምትቀበሉ ብሎ ሲሉ በስክሪን ነበር ማለት ከስክሪኑ ሞልቶ ስክሪንም አለው አዳራሹ። ከዋናው አልፎ ስክሪን አለው። ከስክሪኑ አልፎ በአገልጋዮች ቢሮ ውስጥ ቴሌቪዥን አድርገው በዛ በቴሌቪዥን ነበር የምናየው። ጌታን ተቀበል ብለው ሲሉኝ ወንድሞቼ፣ ከዛ ከአገልጋዮቹ ቢሮ እጄን እንዲህ እንዳደረግኩ ዮናስ አራፋይን የሚባል አገልጋይ ነበር የዛን ቀን ጥሪ አድርግ የነበረው። ጌታን የተቀበልኩት እኔ በሱ በሰበከው ስብከት ሳይሆን ያ ጎፈሪያሙ ሰውዬ በሰበከው ስብከት ነው። ታሪኩ ቴዎድሮስ ማለት እና እጄን እንደዚሁ ከርቀት እንደዚህ እንዳልኩኝ ነው። ልክ እንደዚህ እንዳልኩኝ እናተ ጌታን ትቀበሉ ተብሎ ሲባል ሄድኩ። ያኔ ጋቢ አለበስኩ እንደዚህ ብዬ ሄድኩኝ። እዛ እኛ የምንለችውን በሉ ከኔ በኋላ ብሎ አለ። ንስሐ አስገባ። አለባቸው ተካ የሚባል ወንድም ወሰደን ወደኋላ ከመድረኩ ጀርባ ወሰደን። የምክርና ስማችን የያዘ አድራሻ ስልክ የያዘ አለባቸው ተካ የሚባል ወንድም እሱ ከዛ ደህንነት ወደሚያስተምሩ ሰዎች ሰጡኝ። ዛሬ ፓስተር ለገሰ ከኔ ጋር የሚያገለግል ጣሊያን አገር ያለው አሁን እዚህ ሶሻል ሚዲያ ላይ 6ኛ ዙር መሰረታዊ ክርስትና ትምህርት የሚያስተምር ለእሱ ሰጡን። መሰረታዊ ክርስትና ትምህርት ተማርኩኝ በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን። በዛው ተጠመቅኩኝ። እዛ የቤተክርስቲያን የወንጌል ስርጭት ሊደር ሆንኩ። ከዛ ያ ይናፍቀው የነበረውን ጌታዬን ድምፁን ሰማሁት። ወንድሞቼ ናት አገሩ የት ነው ስል የነበረውን ጌታ ብዙም ሳልቆይ ድምፁን አሰማኝ። በዚህ ሳይሆን እውነተኛ መሆኑን በዚህ ሳይሆን ድምፁን በዚህ ልቤ ውስጥ ሰማው ጀመር። ሲናገረኝ ሲያሳየኝ፣ አንዳንዴ በጣም እየደነገጥኩኝ ራዮችን ራይ ማለት እንደዚህ ቁጭ ብለን ማለት ራዮችን
ሶስት ጊዜ አይቻለሁ እንጂ ሶስት ጊዜ ራይ ራይ ማለት እንደዚህ ቁጭ ብለን ማለት ነው። ህልምና ራይ ይኸው እንደሚለያይ ታውቃላችሁ። ሶስት ጊዜ የአባትነት ድምፁ ግን ቁጥር የለውም። ወንድሞች እናቶች፣ ክሊር የሆነ ድምፅ ማለት ነው። እና ያ ረሃቤ ያ ጥማቴ እግዚአብሔር አገሩ የት ነው የት ነው ማገኘው እንደሚን እግዚአብሔር ይናገራል እንኳን ብለው አልነገሩንም። የሚናገር አምላክ ነው ብለው እንኳን አልነገሩንም። በሃይማኖት ቤት ሳደግ እና ዮሐንስ ወንጌል መጽሐፍ ምዕራፍ 10 በጎቼ ድምፄን ይሰማሉ፣ ይከተሉኛል፣ ያውቁኛል ብሎ ያለው ድምፁን ከመስማት አኳያ ወንድሞች እናቶቼ ማንም ማንም በሌለበት ማለት ነው። ስሜን ጠርቶ ይቀሰቅሰኛል በሌሊት ላይ። ስሜን ጠርቶ ወንድሞች እናቶች፣ ስሜን ጠርቶ ስሜን ጠርቶ። ብዙ ስትቀልዱ ነበረ ከዚህ በፊትም። ስሜን ጠርቶ ኢትዮጵያ ላይ አሁን የመጣው መዓት ከመምጣቱ በፊት በኋላ ላይ እንግዲህ ካለፈ በኋላ ነው ብዙ ኢትዮጵያ ላይ የሚመጣው ከመምጣቱ በፊት እግዚአብሔር ሲያሳየኝ ሁለት የተቆጡ ቅዱሳን መላእክት ከምስራቅ ኢትዮጵያ ላይ ተነስተው ወደ ምዕራብ ይሄዳሉ። ወንድሞቼ እናቶቼ፣ ግያዝ ማን ነው? ኤልሳ የሰማይ ሰራዊትን የእሳት ሰረገሎች ተራራውን ሞልተው እንዳዩት እኔ ሁለት የእግዚአብሔር ቅዱሳን መላእክት ከዚህ በፊትም ተናግሬያለሁ። የሰማችሁ 77 ቁጥር ጻፉልኝ፣ 77 ቁጥር ጻፉልኝ። ሰው አሉባልታና ሐሜት ወሬ ያወራ የለ እንዴ ወንድሜ? ይህ መልእክት ስናገር የነበራችሁ ከዛሬ አራትና አምስት ዓመት በፊት ጦርነቱ ከመቀስቀሱ በፊት የሰማችሁ ሁለት የእሳት ሰረገላ ላይ የተቀመጡ ቅዱሳን መላእክት ከምስራቅ ኢትዮጵያ ይወጣሉ። አንደኛው ወደ መሬት ዝቅ ብሎ ነው የሚበራው፣ አንደኛው ወደ ከመሬት ከፍ ብሎ ነው የሚበራው። ምድሪቱ ላይ የሚመጣውን ነገር እግዚአብሔር ያሳየኝን በቤተ ክርስቲያን ሁሉ ዞሬ ስናገር ብዙዎቹ አትቀልድ ይሉ ነበሩ፣ ከሁለት ሰዎች ውጭ፣ ከወንጌላዊ ደሉና ከፓስተር ቴዲ ውጭ ማለት ነው። እና ጌታ የሚናገር አምላክ መሆኑን ምንም ግር በሌሎች ሰዎች በኩል አሁን እኔ ያኔ ጌታ ገና ገና በመጣሁበት እግዚአብሔር ድምፁን ስላሰማኝ በልሳን የመገለጥ ስጦታ የእውቀት ቃል ማለት ነው መናገር በፍጹም አልተደናገሩ። ልሳኑንም ገና ብዙ ሳልቆይ ነው ጌታ የሰጠኝ። ድምፁንም ብዙ ሳልቆይ ነው ያሰማኝ ልክደው እስከማልችል ድረስ ማለት በህልምም በራእይም እግዚአብሔር ልክደው አልችለው። ወንድሞች ነው ያኔ የጀመረ ጌታ ዛሬም ድረስ አለ እና የእግዚአብሔር ምሕረትና ቸርነት ድምፁን ስሰማ እንዴት ደስ እንዳለ ልነግራቸው አልችልም። በቃ ውዴ ስሙ ይባረክ። ድምፁን ስሰማ የትናንትናውን እረኛ አንስቦ አገርህ የት ነው እያልኩ ስጠይቀው የነበረውን ጌታ በእኔ ውስጥ አድሮ አገሩ አድርጎኝ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴ የሚወደዋል፣ እኔም ራሴን እገልጥለታል፣ ወደ እርሱ እንመጣለን፣ በእርሱ ዘንድም መኖሪያ እናደርጋለን ብሎ ያለው ጌታ በውስጤ መኖሪያ አድርጎ ድምፁን ሲያሰማኝ በቃ እንዴት ደስ እንዳለኝ ወንድሞች። ያስፈራል የጌታ ድምፅ ግን እንዴት ደስ እንዳለኝ ቴንክ ዩ። በቃ ዳኒ ይሄኔ ታሪክ ይሄ ነው። ቴንክ ዩ። ይህ ታሪክ በል ኤርሚ፣ እግዚአብሔር ይመስገን። ዋው ጌታ የተባረከ ይሁን። እሺ ወንድሞች የምትሉት ነገር ካለ ጌታ ሲጠራ ያውቅበታል፣ ሲጠራ ያውቅበታል አይደል? በሚገባን ቋንቋ ባለንበት ስፍራ ሁላችንም ብንናገር የምናወራው ነገር ይኖራልና እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ኢየሱስ ያ የምናወራው ነገር ይኖራል ሁላችንም እና ታሪካችንን እንዲያሳመረ ጌታ ይባረክ። እውነት ታሪካችንን ያሳመረ ጌታ
እሺ ወገኖች የምትሉት ነገር ካለ እንደው እኔ እስቲ አንድ ነገር ሪፍሌክት ባርክ ከሰማሁት ኤርሚ ከተናገረው በጣም ልብ የሚነካ ምስክርነት ነው። እውነተኛ መነካት በነገራችን ላይ በቃ ባሰብከው ቁጥር ሁሉ ትነካበታለህ፣ እውነተኛ መነካት እና እኔ ብዙ አንድም ሶስት ጊዜ ሰምቼዋለሁ። እዚች ፓርት ላይ አይችልም በቃ። እና አንድ ነገር ነው ያሰብኩት፣ ከገጠር የመጣበት አመጣጥ እዚህ ቤተ ክርስቲያን ተቀጥሮ ከቤተ ክርስቲያን ለማገልገል የሄደበት ቤተ ክርስቲያን ሁሉ ደጅን ያስጠኑት እሱ በጠቀሰው ምክንያት እና እነሱ አለን በሚሉት ምክንያት ብቻ ሊቀበሉትም የእነሱ እንዲሆንም አልፈቀዱለትም። ግን ኢየሱስ ድንበር ተሻጋሪ አፍቃሪ እንደሆነ ወደ እሱ ሊመጡ የፈለጉትን ሁሉ የሚቀበል ሰው ያልተቀበላቸውን፣ ሰው የናቃቸውን፣ ሰው አልፈልግም ያላቸውን የትኞቹንም ሰዎች የመጨረሻ የእድሜያችን ጠብታ እንኳን ሲቀረን በሰው ሁሉ ፊት ተዞሮብን ጀርባ ተሰጥቶን መከዳት ደርሶብን ማንም እንደማይፈልገን በምናስብባቸው የሕይወት ምዕራፎቻችን ሁሉ ሊቀበለን እጁን የዘረጋ ጌታ መሆኑን ያየሁት እኔ በዚህ ታሪክ ውስጥ የሄደባቸው ቤተ መጠበቂያ ላይ ነው ያቆሙት። ዋና አገልግሎቱን ሊሰጡት አልፈለጉ። ግን ኢየሱስ ዘር መርጦ የማይወድ ቋንቋ መርጦ የማይወድ የእውቀት ደረጃ ብሔርን፣ ሌላም ነገርን፣ ቅድመ ሁኔታ ሀብትን፣ የኑሮ ደረጃን ለይቶ የማይወድ ሁሉንም ሰዎች የሚያፈቅር ጌታ መሆኑን እኔ የተመለከትኩት በቃ ይወዳል ይወዳል። እሱ ሲወድ ድንበር የለውም። ሲያፈቅር ቅድመ ሁኔታ አይጠይቅም። ኢየሱስን እንድንወደው በልባችን ካስቀመጠ በኋላ የምንነካበትን ገጠመኝ ፈጥሮልን ወደ ፍቅሩ መንግስት፣ ወደ ኢየሱስ ጉያ ያስገባናል። እና ካያችሁት ብዙዎቻችን ለመንፈሳዊ ነገር ግድ የሌለንን አንዳንዶቻችን ደግሞ ከልጅነታችን ጀምሮ በህይወታችን ውስጥ እሱ እንዳንረካ ተደርገን ነው ክሬት የተደረግነው። ደግሞ ያለሱ እንዳንረካ ያለሱ እንዳንስቅ እጃችን ላይ ያለው ነገር ሁሉ ሰላም እንዳይሰጠን፣ ደስታ እንዳይሰጠን፣ እረፍት እንዳይሰጠን እሱን ስንጠብቅ ብቻ ሰላም እንዲሆንልን ተደርገን ነው የተሰራ ነው። እና በልጅነቶቻችን ሁሉ ጊዜ እንጠይቃለን። ጥያቄው መልስ የለውም። የሆነ ጥያቄ እንጠይቃለን። ከሞት በኋላ ምን አለ እንላለን። ፍርሃት ይዘናል። አብዛኞቻችን ደግሞ ሃይማኖቶችን ሁሉ የምናዳርስ ሰዎች ደግሞ አለን። ካቶሊክ ጋር እንሄዳለን፣ ፕሮቴስታንት ጋር እንሄዳለን፣ ሙስሊም ጋር ሁሉ ጎራ ብለን እናያለን። በቃ ጆቫ ዊትነሶች ጋር እንሄዳለን። ያገኘነው ቦታ ነው ሁሉ የምንሄደው እና በእነዚህ ሁሉ ነፍሳችንን እረፍት ያልሰጡን ነገሮች ሁሉ ካለፉ በኋላ የመጨረሻ እድል ለኢየሱስ ስንሰጠው ያንን ሁሉ ነገር አስወግዶ በህይወታችን መቅበዝበዝ የምናቆምበትን ምዕራፍ ይዘረጋልናል እና ኢየሱስ የህይወታችን የመቅበዝበዝ ምዕራፍ ማክተሚያ ነው። ኢየሱስ የህይወታችን እረፍት የማጣት የመጨረሻው አራት ነጥብ ነው ወደ እረፍት የምንገባበት። ኢየሱስ የህይወታችን ሰላም የማጣት የመጨረሻው አራት ነጥብ ነው ወደ ሰላም የምንገባበት፣ ወደ ደጆቹ የምንፈስበት። በቃ ገንዘብ አግኝተው ዘመድ ኖሯቸው በሽታ ሲይዛቸው ሁሉም ሲከዷቸው አንዳንድ ሰዎች የሚድኑት እንደዚህ ነው። በሞቅታው ሰዓት ትዝ የማይላቸው ጌታ፣ ሰዎች ከበዋቸው ማያስታውሱት ጌታ፣ ድንገት በሽታ ይመጣና ድንገት ሀብት ከእጃቸው ይወጣና ድንገት ወዳጆቻቸው ሁሉ ጀርባ ይሰጧቸውና ኢየሱስ ድንገት ይመጣል። ድንገት ፍቅሩን ይገልጻል። ድንገት ሰላሙን ይሰጣል። ድንገት እረፍቱን ይሰጣልና የተተውን ሰዎች ወዳጅ ነው ኢየሱስ። የተረሳን ሰዎች ወዳጅ አፍቃሪ ነው ኢየሱስ። የተከዳን ሰዎች ከእንደገና የማይከዳ ያገኘንበት እውነተኛ ወዳጅ ነው ኢየሱስ እና ደስ ይለኛል። በቃ ምስክርነት ለዚህ ነው ፓወርፉል የሚሆነው። አብዛኞቻችን ጥሩ በነበርንበት ሰዓት አይደለም ጌታ ያገኘን። ተጥለን፣ ተንቀን፣ ተረስተን፣ ተትተን
እዚህ ግባ የሚባል የህይወት ስታተስ ሳይኖረን ነው ኢየሱስ ድንገት በህይወት መንገዳችን ላይ መጥቶ ሰላሙን፣ እረፍቱን፣ ፍቅሩን፣ ደስታውን ይሰጠን። በቃ ደስ ይላል። ኢየሱስን ማግኘት ነው በአጠቃላይ ማክተሚያው። እዚህ ውስጥም ያላችሁ እረፍት ውስጥ የሌላችሁ ሰዎች ካላችሁ፣ ሰላም ውስጥ የሌላችሁ ሰዎች ካላችሁ፣ እጃችሁ ላይ የሆነ ነገር ይዛችሁ እሱን ደስታ አልሰጥ ብሏችሁ ጠጥታችሁ ደስታ አልሰጥ ብሏችሁ እርኩሰት ውስጥ ገብታችሁ ዝሙት ውስጥ ኃጢአት ውስጥ ብዙ አይነት ነገር ውስጥ ገብታችሁ ሰላም የምታጡ ሰዎች ሌሊት በጨፈራችሁበት ደስታ ነገ ላይ ስትነቁ ከአንጉቲ በስተቀር ምንም የማታገኙ ያላገኛችሁ ሰዎች እስቲ አንጎበር የሌለ ደስታ የሚሰጠው ነገ ስትነሱ ጸጸትና ወቀሳ የሌለበት እውነተኛ ሰላም የሚሰጠውን ኢየሱስን አንድ እድል ስጡት። አንድ እድል ስጡት። አንድ እድል ስጡት ስላችሁ እናንተ እድል ሰጪዎች ሆናችሁ አይደለም። ኦልሬዲ እግዚአብሔር በቀራንዮ መስቀል ላይ ኢየሱስን እንድትቀበሉ እድሉን ሰጥቷችኋል። አሁን እናንተ ናችሁ እድል ሰጪ እንድትሆኑ በእግዚአብሔር ምሕረት የተደረጋችሁት። ለዚህ ነው መጽሐፍ ቅዱስ ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። አያችሁ፣ ኢየሱስን እስቲ አስገቡት፣ ወደ ቤታችሁ አስገቡት። ያኔ ታርፋላችሁ። ያኔ ሁሌ በደስታ በሲቃ የምታለቅሱበት ገጠመኝ ይሆናቸዋል። አንዳንድ ታሪኮች ውስጥ የሐዘን ነው ለቅሶ፣ ታውቃልካ። አንዳንድ ታሪኮች ውስጥ የቁጭት ነው ለቅሶ። አንዳንድ ታሪኮች ውስጥ የብስጭት ነው ለቅሶ። የሆነ አንድ ለቅሶ ግን አለ፣ ኢየሱስ የሚገኝበት ለቅሶ። እሱን ለቅሶ እምባ ካነባክ የምታነባው ተጸጽታ አይደለም፣ ከፍቶክ አይደለም፣ ተናዳ አይደለም፣ ተበሳጭታ አይደለም። በሰላሙ በደስታ ነው የምታለቅሰው። ያቺን ቀን ባሰብክ ጊዜ አንተ የተማርክበት ምሕረት ታላቅ መሆኑ ገብቶክ ነው የምታለቅሰው። እና ኢየሱስ ኢየሱስ የእረፍት ማዕከል ነው። ኢየሱስ የሰላም ወንዝ ምንጭ ነው። ኢየሱስ የሰላም አለቃ። ስለዚህ ወደዚህ ጌታ እናንተን ብትመጡ ለእረፍት የሚሆን ምስክርነት ይኖራችኋል። ድንገት ገብታችሁ እየሰማችሁ ያላችሁ ሰዎች ካላችሁ ብዬ ነው ይህን የምነግርህ። ፍቅሩ የጣለ አስበን አይደለም፣ በፍቅር የወደቀ ግን አንድ መለኮታዊ የሆነ ፍቅር አለ። ኢየሱስ ስትሰሙት ነፍሳችሁ ከዚህ በፊት እየፈለገች የነበረችው ግን ያላገኘችውን እረፍት ይሄ ነበር እንዲህ ነፍሴ ስጠይቀኝ የነበረው እረፍት ትላላችሁ። ኢየሱስን ስትሰሙ ታርፋላችሁ። ኢየሱስን ስትሰሙ ያቺ ማርያም እህቷ ማርታ ስትባክን እግሩ ስር ሆና የምትሰማበት እረፍት የምትሰማበት እረፍት። ሌላው ይደርሳል። አየህ፣ ሌላው ቢዝነሱ ይደርሳል፣ ትምህርቱ ይደርሳል፣ አየህ፣ ቤት መስራቱ ይደርሳል፣ ግንባታው ይደርሳል፣ ትዳሩ ይደርሳል፣ ልጅ ማሳደጉ ይደርሳል፣ ሁሉም ነገር ይደርሳል። ጊዜውን ጠብቁ፣ ያንን ማንም ያደርገዋል። አሁን ግን ኢየሱስ እግር ስር ማረፍ ነው ቅድሚያ የሚሰጠው። አየህ፣ ለማርያም ኢየሱስ እግር ቅድሚያ ድምፁ ቅድሚያ ያዩ መማርና እሻ የፍቅር የፍቅር ምንጭ ነው ኢየሱስ፣ የፍቅር ራስ ነው ኢየሱስ። እና ይህን ቀበሉ እናበረታታለን። በጣም ነው ሁልጊዜ ስሰማው የምነካው። እንደ አዲስ ኤርሚዬ ተባረክ። አሜን ወንድምና ቴንክ ዩ። እሺ ወንድምነት ተባረክ። ሌላው ባለልደት ተረኛ ሌላው ባለልደት ተረኛ ወንዴ ወንዴ ልደቴ ነው እያለን ነው። እሱ ሃፒ በርዝዴ እንለዋለን። እስቲ ተገለጥ በቀይ ፏ ያልከ ወዳጅ እና እስቲ ተገለጥ። ያ ስለዚህ ኤርሚንም ወንዴንም ሃፒ በርዝዴ በሏቸው። ብዙ ኬክ የሚያስፈልጋቸው ይመስለኛል። እና አይመስልም ወንድምነት? ኬክ ያስፈልጋቸዋል፣ ኬክ ያስፈልጋቸዋል። ወንዴ እየሰማን አይመስለኝም። ኔትወርክ ጥሎት ሄዷል። ኔትወርኩማ አለ፣ ሰላም
ስልኩን ጥሎት ሄዷል። ኬክ አለው እያሳደደ አለው አለው መሰለኝ በቤት ጋር እንትን እያልኩኝ አቡዬ እንዴት ናቸው? ሃፒ በርዴ ብራዘር፣ እንኳን ተወለድክልን። ተገለጥ። እሺ የሚገርም ነው። ጀርሚ፣ ጆ፣ ዳኒ የምትሉት ነገር ካለ እድል ልስጣችሁ፣ እድል ልስጣችሁ። እሺ መጀመሪያ ሁለቱንም ሀፒ በርዝዴይ ልበላቸው። ኤርሚዬ እንኳን ተወለድክ፣ ወዳለው በጣም። ወንድዬ ሀፒ በርዝዴይ፣ አንተ ስሙ ዛሬ ነው። ተባረኩልን፣ እንወዳቸዋለን። በኤርሚ ምስክርነት በጣም ልቤ እየተነካ ነበር። በጣም ደስ ይላል። ምንም ያህል ሰይፍ ቢበዛም የሚደገሙ ሰይፎች ቢበዙ እነሱን አልፎ ልብን ስለነካው ጌታ ለዛሬ ክብር ስላበቃ እነዛ የማይሰሩ ድግምቶች የማይሰሩ ማምለጫ ተብለው የተሰሩ ኢየሱስን ሊሸፍኑ ተደርገው የተደረጉ ነገሮች ሁሉ እንደምንም ሆነው ስለጠፉና አልፎ ልብን ስለነካው ሁል ጊዜ የምትቃጠልበት ትኩስ ፍቅር የሆነን ያንን እውነት በልብህ ስላበራልህ ጌታ የተመሰገነ ይሁን። ሁል ጊዜ የሰዎችን ምስክርነት ስሰማ አደነቃለሁ። ቀላል የሚባል የህይወት ምስክርነት የለም። ቅድም አቤላ በጣም አሪፍ ነገር እያለ ነበር። የሰዎች ምስክርነት ተጽፎ የህይወት ባዮግራፊ ተጽፎ ሲቀመጥ ማንም ኮመንት ሊሰጥበት አይችልም። ማንም ኤዲት ሊያደርገው አይችልም። ምክንያቱም ያ ሰው በህይወቱ ሄዶ ያለፈበት ህይወት የሄደበት መንገድ ለዛ ለሄደበት መንገድና ለዛ ላለፈበት ህይወት ሀሳብና አስተያየት ሰጥቶ ሊያራቅቅና ሊያራክስ የሚችል ሰው የለው። እግዚአብሔር ያንን ሰው በዛ መንገድ ወስዶ ዛሬ ላይ አምጥቶታል። ያለፈበት የህይወት መስመር ሁሉ ለሌላው ደግሞ ትምህርት መሆን ይችላልና ኤርሚ በጣም በጥቂቱ ነው የነገረን። በጣም ብዙ ነገር ደግሞ እንዳለ እኔም ይሰማኛል። እነዛ ነገሮች ሁሉ ደግሞ ተጽፈው ለብዙዎች ጥቅም ቢሆን እኔም በጣም ደስ ይለኛል። በሰማሁት ነገር ግን በጣም ደስ ብሎኛል። ኤርሚ የጌታ ኢየሱስ አብዝቶ ይባርክ። በጣም ነው መወድ። ተባረኩ። አሜን። ተባረክ ጀርሚዬ፣ እኔ እወድሃለሁ። ጸጋ ይብዛል ብራዘር። እሺ ዳኒ አለ እውነት ለሁሉ አለው። ዳንዬ አለው አለው። ሃፒ ቦርን ዴይ ለኤርሚና ለወንዱ። የወንዱን ትክክለኛ ስም የሚያውቅ ወንዶሰን ነው። ማን ነው ስሙ? ትክክለኛ ስሙ ወንድ በሚል ብዙ ስሞች ስላል ወንድ አፍራሽ፣ ወንድ አፍራሽ እንኳን ተወለዳችሁልን። ያለ እነዚህ ወንድሞች ለትንሽ ደቂቃ እስቲ ቲክቶኩን ኢንተርኔቱን አስቡት ወገኖቼ። አይዶነው በጣም ነበር የሚበርደን። ጌታ እንኳን እናንተን ሰጠን። በጣም ደስተኞች ነን በእናንተ አገልግሎት። ኤርሚዬ በተለይ ምስክርነቱ እጅግ በጣም ልብን የሚነካ ነው። በእኔም ፋሚሊ ውስጥ ተቀራራቢ ታሪክ አለ። እግዚአብሔር ይመስገን። ታላቅ እህታችን ጌታን ያገኘችበት መንገድ በጣም ይመሳሰላል ከአንተ ጋር። ጌታ የተመሰገነ ይሁን። በጣም ደስ ይላል። እግዚአብሔር ይመስገን። እንኳን ጌታ እናንተን ሰጠን። እንኳን ተወለዳችሁልን። ደግሞ ከዚህ በኋላ ኑሩልን። ረጅም እድሜ ረጅም ዘመን ኑሩልን። ሃፒ ቦርን ዴይ።